ንጉሱ ዶሮ ተረት ተረት በዶሮዎች መንደር ውስጥ የሚኖሩ እጅግ የተከበሩና የተፈሩ ንጉስ ዶሮ ነበሩ። ንጉሱም የአገሩን ዶሮዎች በሙሉ ሰበሰቡና መግለጫ ሰጡ። ወገኖቼ፣ በአገራችን የመጣ ክፉ በሽታ አለ። ይህም የዶሮ ፈንግል ይባላል። ዛሬ የምነግራችሁ ይህን አስመልክቶ የተደነገገውን አስቸኳይ አዋጅ ነው። ይህ አስቸኳይ አዋጅ 3 ህጎች ሲኖሩት እነዚህም ህጎች ህግ ቁጥር 1 ፈንግልን መናቅም ሆነ መሳደብ በፍጹም አይቻልም። ህግ ቁጥር 2 በየቦታው አለመፈንገል። ህግ ቁጥር 3 ሲፈነገሉ አለመደንገጥ። እነዚህን 3 ህጎች ተላልፎ የተገኘ ማንኛውም ዶሮ በህግ ፊት ይቀጣል። ልጄ የት ልትሄድ ነው? ማሚ፣ ቤት መቀመጥ ደበረኝ። የፈንግል ኳራንቲን አይበቃም እንዴ? ስራ የሌለው ዶሮ ባይዞር ይመረጣል። ስለዚህ ቤቱን ፈንግል ይይዝሃል ልጄ። ማሚ ደግሞ ዞር ዞር ብዬ ልምጣ፣ ፈንግል እንደሆነ ምንም አያመጣም። ተው ልጄ፣ እንደዚያ አትበል። ህግ ቁጥር 1 ፈንግልን አትናቁ ይላል። ጎረቤቶች እኮ ይሰሙሃል። ይስሙ በደንብ፣ እኔ ግድ የለኝም። አዳሜ ፈንግል እንደሆነ ምንም አያመጣም። የምፈራው ነገር የለም። ፍንዳታው ዶሮም ፈንግልን ንቆ እየተሳደበ መንገድ ለመንገድ ሄደ። መንገድ ላይ እየሄደም ሳለ በድንገት ተፈነገለ። መኪና ያለው ዶሮም በመንገዱ ላይ ሲነዳ ፍንዳታውን ዶሮ እንዳይገጨው ብሎ መንገድ ሲቀይስ መኪናው እስከ እህሉ ገደል ውስጥ ገባ። እኔ ምልህ ምን ሆኜ ነው? ያለፉት ሰዓታት ምንም ትዝ አይሉኝም። ተፈንግለህ ነዋ። እህሉን እኮ ሙሉን ገደል ከተትክብኝ። ወይኔ ጉዴ፣ ተፈንግዬ ነበር። ወይኔ ተፈንግዬ ነበር፣ ተፈንግዬ ነበር። እማዬ ድረሽልኝ። የፈንግል 3ቱን ህጎች አታውቅም? ቆይ እኔ አንተን ባልከስህ ዶሮ አይደለሁም። ዶሮ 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 ፈንግል ያዘው ዶሮ ያሰማል ሮሮ። ዶሮ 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 ህግ ቁጥር 1 ፈንግል መናቅ። አትናቅ አሳቅ፣ አትናቅ አሳቅ። ህግ ቁጥር 2 በየቦታው አለም መፈንገል። መፈንገል ያሳፍራል፣ መፈንገል ያሳፍራል። ህግ ቁጥር 3 ሲፈነገሉ አለም መደንገጥ። አደንግጥ አትሩጥ፣ አደንግጥ አትሩጥ። ወደዚህ ምን እንዳመጣችሁ እስቲ ንገሩኝ። ክብርነቱ፣ ይህ ፍንዳታ ወጣት ዶሮ 80 ኪሎ ጥራጥሬ የያዘውን መኪናዬን ገደል ከተተብኝ ለህይወቴ ራሱ በጣም የሚያሰጋ ሁኔታ ተፈጥሮ ነበር። ስለዚህ እንዲከፍለኝ በትህትና ጠይቃለሁ። እኔ ምንም አላደረኩም። በመሀል መንገድ ላይ እየሄድኩ ሳለ ተፈነገልኩ። ስለዚህ ጉዳይ ማውቀው ታሪክ የለም። ወጣቱ ዶሮ፣ በጣም ብዙ ህጎችን መተላለፍህን አውቃለሁ። ህግ ቁጥር 1 ፈንግልን አለመናቅ። አንተ ግን ፈንግልን ንቀህ መንገድ ለመንገድ እየተሳደብክ ስትሄድ ነበር። ህግ ቁጥር 2 በየቦታው አለመፈንገል። አንተ ግን በየቦታው ከመፈንገል የተነሳ መሀል መንገድ ላይ ተፈንግለህ ነበር። ህግ ቁጥር 3 ሲፈነገሉ አለመደንገጥ። አንተ ግን ከመደንገጥህ የተነሳ ኩኩሉ እያልክ በመጮክ ሰፈሩን ቀውጥ አድርገኸው ነበር። አረ ንጉስ ሆይ፣ እኔ እንደዛ አላደረግኩም። እኔ እኮ ሲጀምር ህጎቹ ራሱ የሚካበዱ አልመሰለኝም ነበር። 80 ኪሎ ጥራጥሬ ገደል በመክተት እያንዳንዱን ለቅመ ከገደል አውጥተ ለባለቤቱ ትሰጣለህ። ኪሎ ሲመዘን 80 ካልሆነ ደግሞ የቀረውን ኪሎ ይቆጠርና ከተማዋን እየዞርክ ስለ ፈንግል ታስተምራለህ። ልጆች፣ እኔም ቅጣቴን በደንብ ተቀበልኩ። ህጎችን ንቀን መተው የለብንም። ህጎችን ካላከበርን ተጠያቂ እንሆናለን።
ቪዲዮን ከወደዳችሁት ላይክ ሼር ሰብስክራይብ በማድረግ የዶሮ ፈንገልን አብረን እንከላከል ዶሮ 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 ፈንግል ያዘው ዶሮ ያሰማል ሮሮ ዶሮ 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 ህግ ቁጥራን ፈንግል መናቅ አትናቅ አሳቅ አትናቅ አሳቅ ህግ ቁጥር ሁለት በየቦታው ዓለም መፈንገል መፈንገል ያሳፍራል መፈንገል ያሳፍራል ህግ ቁጥር ሶስት ሲፈነገሉ ዓለም መደንገጥ አደንግጥ አትሩጥ አደንግጥ አትሩጥ